ይቻላል ማንነታችሁ ሳይታወቅ ከእናንተ ስህተት ሌላው ይማርበት የምትሉት የህይወት ምስጢር ካለ ተንፍሱበት የህይወት ምስጢር መተንፈሻ በታዲያስ አዲስ ሄሎ ጤና ይስጥልኝ ወደ ታዲያስ አዲስ ዝግጅት መልእክት ጽፈ ነበር እንደምን አመሸ መልእክት ደርሶን ነበር ትንሽ ያንተ የኔ ነው የምትለውን ሚስጥር መሰለኝ ጻፍ ያረክልን አዎ ተጓደኞች ያመውን ምታወራው ነገር አይደለም ጻፉን ብትናገር ምታወራው ነው ኩምባን ያንን ወይና ምድሚያ ጀምና ጻፍልኝ እንዴ ይሄ ሚስጥር አንተ ጋር ብቻ ነው ያለው አዎ ያቅ አንድ ልጅ በጣም ነው ቀርበው ጓደኛዬ ነው ግን እሱን ቢሆን እንደዚህ ምን እንደምን ያቀምን ታይ በባህሬ ሞደው ወይም ደግሞ ለፍቅር ግንኙነት ብዙ ጊዜ የሚያጋጥሙኝ ብዙን ጊዜ የምተኛው ከትልቅ ሴቶች ጋር ነው ይላል። አዎ፣ ትልቅ ሴቶች ጋር ነው ያለው። ወጣ ያሉ ሴቶች ማለት ሴተኛ ዳሪዎች ታብ የነሱ ነው ግንኙነት። ብዙ ጊዜ ውስጥ ላይ ተቀመጠ ሚስጥር ነው። አዎ፣ በቃ እንዴ በጣም አሁን ደስ ስምንት አመት ፈረስኛ ነው ፈካ። በጠቃላይ ከምን ያህል ሴቶች ጋር ተኝታል እስካሁን? እንደው በቁጥር ታቀዋል? አላቆም ምን ያህል ሆነ? አሁን ድሜ ስንት ነው? እኔ ወደ 28 አካባቢ ነው። 28 አካባቢ? አዎ 28 ይሆናሉ? እንዴ 28 አረፍ እንደው በቁጥር እንደው ገምት ብትባል ምን ያህል ይሆናል? አሁን አንተ ሚስጥሬ ነው የምትለው ለኛ ልታካፍለን የፈለከው ነገር ምንድነው እስኪ? ወደ ካውን ከእንደዚህ አይነት ታክ ለምሳሌ ዞሮ ዞሮ የማማከር ነው አፋምን መጋራት ይሄኛው ነው ዘራ በራስ እድሜውን ማለት አልቻለ እንደገና ደግሞ እዚህ ሲሆን የሚችል ቀድሞም እነዚህ ናቸው ትልቅ ሴቶች ጋር ስትወጣ አንተ እነዛ ትልቅ ሴቶች ባለ ትዳር ነው የሚሆኑት ብዙ ጊዜ አይደለ ዝም ቢሳስበው እና አዎ እነሱ እኮ ነበር ነው አመጀመሪያም ጽሁፉን በደንብ ካየው አቃራቢ ነው መሰለኝ ዘራስ እዚህ ግን ካልዳባታ ምናምን ከተባበ እና ኩዮች ጋር ሲሄድ ምናምን ፍዝኛል ሳርገታ ነው የሚሆነው አከብነ ቀድማ ለሚሰጥ ሰው ቀድማ እንደዛ ያለ ፍቅር ነው አሁን ወደ ዛ ነገር ለማመለስ ታው አፈልጋለሁ አሁን ግርግ አለብኝ ነገር እንደ ያስጠላል ቀልታ ቃል ትጫወታለ በዚህ የተነሳ ሴቶች በጣም ይወዱሃል አዎ በዛ ማለት ደግሞ ከነዛ አይነት ሰዎች ጋር እንደዚህ ኩዮች ምናምን ነገር ከኩዮች ጋር ምንም አይነት ፍቅር አጋጥሞ አያውቅም ከትልቅ ሴቶች ጋር ባለትዳሮች ናቸው ከዛ ውጪ ሴተኛ ዳሪዎችም አሉበት ብለሃልና ህይወቴ በዚህ አይነት ምስቅልቅል ውስጥ ያለፈ በቃ ውስጥ የታፈኗል ይሄ ነገርና አረፍት ነሳኝ ይመስለኛል እምትለው አዎ ምን አሁን ምን እየተደረገ እንደተዳረም የካል እንደዚህ የደረሰ ነው ያስተባለ ራሴ ምን አስተባብራችሁ ነው ሁሉ ነገር ተካፈለ አዎ እንደዚህ ነው ያለው ምን ነገር አረፍት እንደዚህ ያን ነገር ደግሞ ለማድረግ ብቻ አልቻልኩ በቃ ብዙ ምክሮች ለማድኘውላችሁ ነገርኩት ምናምን ፕሮግራም ወደዛ አካባቢ ተጋደ ነገር ለግንዚ ሰማከው እስቲ ምክር ብዙ ማልካፈልኝ ማስተያየት ለግግሩ ምናምን ለጋጣኛን ትንድሬዶ ብዙ ልጅ ስለምከታተል ከየነራን ትግል እንደፈቀደ አከባለም ያለ መስማት አንተ የከምና ሰዎች አላወራህም አሁን በአካል ይሁን ብዙ ማናገሩ አፍቶ በጣም ተፈራለኩ ምንድነው ነው ያለው አንተ ምንም ነው ያለው አሁን ለኛም የተነፈስከው ማንነት ስለማይታወቅ ምናምን ነው አዎ ለዛ እኔ አሁን በቅርብ ማቀው አንድ ሰው አለ በጣም በእኛ እድሜ ነው ግን የፍቅር ጓደኞቹ በጣም ትልቅ ሴቶች ናቸውና እንደ ሚስጥር ቱስ ይለናል ምንድነው በቃ ይሄ መጨረሻ ላይ እንደውም የከምና ሰው እንዲያወራ አደረግን ምክንያቱም በሱ ኩያ ያሉት ነገሮች ሁሉ አይጠሙትም አይግባባም እና አንዳንዴ እንደው በጣም የሚገርም ነገር አብሯቸው አይታይም ምክንያቱም በጣም የእድሜ ልዩነት አለና እንዴ አልፎ አልፎን ከአብሯቸው ከታየ እንዴ አክስተናቸው ወይ ደግሞ እንደዚህ አይነት ነገር ነው የምትለው እናተናቸው ምናምን ነው የምትለው ማንንም ስለሚደብረው መሰለኝ በኋላ ላይ መደበቅ ጀመረ በኋላ ላይ ግን የከምና ሰው አወራና ተስተካከለ የሚገርም ነገር እንደምን አንተም ጋር ያለው ነገር ይመስለኛል ማን በማይ መካኒክ ራሴ ጋር አጋጥ እንዴ ጋራጅ ላይ ማገኛ ተፈውት እንዳለ ጀረስ ምናምን ከገራጅን ልታብለ አምስት ነው መቆጣጣትና ካፈት እንደምናም ነውስቲ ያሻውን ማስተም ታገኘ ማጋጣሚ አለ ከዛ ውጪ ደግሞ ጓደኞቼ እንዳቸው አቆ አንድ አራት ምናም ዶክተሮች ናቸው እዛ የምታነሳ ምናም የተማረኩ ናቸው
ከነሱ እንደ ትልቅ ፕሮፌሽናል የመውቃት እንትን አታገኝም። ማላቆ ጋር ደግሞ እንደምን ብን በጣም ተቅፋ አለኩ በጣም ሰላለ አላል። ይሄ ነገር ያው የህክምና ነገር ያስፈልገዋል ወይ ባለሙያዎች ምን ይላሉ? አድራሻ ስላለን በስልክ እንደዚሁ የስነ ልቦና አማካሪዎች የሚሉን ምክር ተሰማለ። ሚስተርን ስላካፈልከን ከልብ እናመሰግናለን። ሰላም ያስመሽን። አሜን አሜን አብሮ። ቀደም ሲል እንግዲህ አድማጫችን ሚስጥሩን አካፍሎናል። ግን ደግሞ እንዲህ አይነት ሚስጥሮች የሳይኮሎጂስቶች ምክር ይፈልጋልና መስመር ላይ ሳይኮሎጂስት ነጋሽ አበባልና ከሱ ጋር ትንሽ ነገር ላውራ እስኪ። እንደምን አመሸ ነጋሽ? እንደምን አመሸ ሰክሻ? ሁሉ ጥሩ ነው? ሁሉ ሰላም ይመስገን። እንደውም አሁን ነው ትዝ ያለኝ አንድ ወዳጃችን አለና በድሜ ከፍ ያሉ ሴትዮ ነው ፍቅረኛው። አሃ። እና በጋጣሚ ከሳቸው ጋር ምሽት ናይት ክለብ ሄዶ ዘፈን ተከፈተ። አሃ የተከፈተው ዘፈን ያህመል ማል ነውና ምን ይበል ለኑር ከርሶ ጋር አለኑር ምንም አማራጭ የለም ካንቺ አንቺ ለማለት ራሱ ከብዶት ማለት ነውና እንዴ አይነት ነገሮች ይከሰታሉና ምንድነው ጤናማነት ነው ወይስ ጤናማነት አይደለም? ይሄ አድማጫችን እንደ ችግር ነው ያየውና እንደው ሐኪሞች ጋር ሄጄ ለማክርስል ይከብደኛል በግንባር ሲያዩኝ ሚስጥር ስለሆነ ከበደኝ ነው የሚለው። እንግዲህ ጤናማ ነው አይደለም የሚለውን ነገር ለመወሰን ባለቤቱ አሁን አድማጫቹ ምንድነው በጉዳዩ ዙሪያ የሚሰማው የሚለው ነገር ወሳኝ ነው። ፐርሰናሊ ዲስትረስ የሚያደርገው ነገር ወይም ደግሞ በግሉ አሁን የተከሰተው ነገር በማድረጉ የሚረብሽ ከሆነ የሚጨነቅ ከሆነ ተገቢ አይደለም ብሎ የሚያስብ ከሆነ ያ አንድ መመዘኛ ነው። አንድ ነገር ከስነ ልቦና አኳያ ጤናማ አይደለም ለማለት በግል ደረጃ ያ ግለሰቡ የሚሰማውን ስሜት ወሳኝ ነው። ሌላኛው ነገር ደግሞ ማህበራዊ ህይወቱን ስራን እና መሰል ነገሮችን እየጎዳበት ነው ወይ አፌክት እያደረገበት ነው ወይ የሚለውንም ነገር ትመለከታለህ። አዎ ሁለቱም ነው። ለምሳሌ ራሴን መጥላት ጀመርኩኝ ነው የሚለው በዚህ ድርጊቱ። አዎ አዎ። ሌላው ደግሞ አዎ በዙሪያ ያሉ ሰዎች በቃ መጥፎ ነገር ነው ብሎ እኮ ውስጡ ስለነገረው ነው ለኛ ማካፈልና ምን ባረግ ይሻላል ወደሚል ነገር ውስጥ የገባው። አዎ የመጀመሪያው አይ ቲንክ አድማጫችን ማድረግ የሚጠበቅበት ነገር የሚመስለኝ ምንድነው ያንን የሚያደርግበት ምክንያት የሚለውን ነገር በግሉ ለመረዳት ቢሞክር ጥሩ ነው። ማለት የሰው ልጅ ጸባይ ድርጊት ከጀርባ ከዚህ ምክንያት አለው ከአስተሳሰብ ጋር የተያያዘ ከቢሊፍ ሲስተም ጋር የተያያዘ ከአስተዳደር ጋር የተያያዘ ለምሳሌ ይባላል መሰለክ we are either the reflection or reaction of our childhood ይባላል። የልጅነት ህይወታችን ነጠብራቅ ነን ወይም ደግሞ የዛን ተቃራኒው ነን ይባላል ለምሳሌ። ስለዚህ ምንድነው ምክንያቱ ይሄንን ላገርክ የቻልኩበት ምክንያት ለምንድነው ከድሜ ኩዮቼ ጋር ወይም ከምፈልጋቸው ሴቶች ጋር መሆን የማልችልበት ምክንያት የሚለውን ነገር ማየት ያስፈልጋል። አንዱ ብዙ ጊዜ ምን ሊሆን ይችላል መሰለህ ለምሳሌ በግል ኢንሴኪዩሪቲ የሚሰማቸው ሰዎች አሉ። አይ ከድሜ ኩዮቼ ጋር ካቻዎቼ ጋር አብሮ ለመሆን የሚያበቃ ዝግጁነት ልበለው ወይ ማንነቱ እነዚህ ነገሮች ያሉኝ ሊቀል ይችላል ፎርጋት ማከራ አይደለም። እንደዛ አይነት ስሜት በሚሰማበት ሁኔታ ውስጥ ሲሆኑ ሰዎች በቀላሉ እንግዲህ እንደገለጽክልኝ ከድሜው በጣም ከሚበልጡ ሴቶች ጋር ነው ብዙ ጊዜ የሚሆነው እና ያ ሊቀል ይችላል በንጽጽር። ስለዚህ ይሄ ነው ወይ ምክንያቱ? እንደ ምሳሌ ነው ያልሳውል ይሄ ይሆናል ማለት አይደለም። እሱን ማየት ያስፈልጋል። ሁለተኛ ያው በተወሰነ መልኩ አሁን እየተለመደ የመጣ ነው እንሰማለን ከጥቅም አኳያ ለመጠቀም የሱስና መስተጋብሮቹን ለመሸፈን ኦር ከዛም በበለጠ መንገድ ለመጠቀም ከመፈለግ የመነጨ ስሜት ሊሆን ይችላል። ምሳሌዎችን አሁንም እየዘረዘርኩ ያለው እና ከግለሰብ ግለሰብ ይለያያል። ምንድን ነው እንደዚህ ሊሆን የቻልኩበት ምክንያት ምንድን ነው ወደ እነዛ እንድሳብ የሚያደርገኝ የሚለውን ነገር አስቀድሞ መረዳት ያስፈልጋል። ሁለተኛ ጀጅመንት ወይም ደግሞ ስትፈርጅ ራስህን አሁን መጥፎ ስሜት እየተሰማኝ ነው አለ፣ ራሴን እየጠላው ነው አለ እና መጀመሪያ ከዛ ስሜት ውስጥ መውጣት ያስፈልጋል። ራስህን ጀጅ በማድረግ እኩይ ሰው፣ ክፉ ሰው ኦር ሌላም ነገር በማለት መፍትሄ አታመጣም እና ይህንን እያደረግኩበት
አንዳንዴ ከዛም በላይ ይሆንና ኢነሱም ይሆናል ማለት የአምሮ ህመም ይሆናል አሁን የአምሮ ህመም በጣም እየተስፋፋ መጣ ለምሳሌ ሴክሹዋል አዲክሽን አንድ የአምሮ ህመም ነው የወሲብ ሱስ ማለት ነው በዚህ ምክንያት ህይወታቸው የሚረበሽ ስራቸው የሚፈርስ ስራቸው የሚስተጓጎሉባቸው ብዙ ሰዎች ይኖራሉና የባለሙያ እርዳታ ይፈልጋል ማለት ነው ስለዚህ እንደውም ራስን መጥላት ራስን መፈረጅ ሳይሆን ለራስ እንደውም ማዘን ነው ያስፈልገው ማለት ነው ራስን በፍቅር መመልከት ነው የሚያስፈልገው ራስን ጀጅ ሲያደርግ ራስን ሲጠላ የሚሰማው መጥፎ ስሜት አለ እና ከዛ ውስጥ ለመውጣት ተመልሶ ወደ ሱሱ ወይም ደግሞ ወደ ሴክሹዋል ፓርትነሮቹ የሚሄዱ ነገር ይኖር ይችላል ያንን ስሜቱን አቮይድ ለማድረግ ከዛ ለመውጣት ያንን ለመሳት ያንን የማድረግ ነገር ይኖራል እና የማይወጣበት ሲሆን ቪሸስ ሰርክል ውስጥ የሆነ ክቡት ራሱን ሊያገኘው ይችላል አንድ ነገር ያደርጋል ከዛ ቀጥሎ ይደብራል ራሱን ይጠላል ከዛ እንደገና አሁን ምን ስሜት ለመርሳት ተመልሶ ብዙ ነገር ውስጥ የመግባት ነገር ይኖራል ምክንያቱም በቀላሉ የሚያደርገው ነገር ይመስለኛል ስለዚህ ራስን ከረጅም ወይም በጅ ማድረጉን ማቆምና በነፃ አእምሮ ልምትን መሞከር ያስፈልጋል አስቀድሜ እንዳልኩት የባለሙያ እርዳታም እንደዚሁ ያስፈልጋል ሌላው ግን ከዚህ ጋር የጄኔ ማንሳት የሚፈልገው ሴቶች አንዳንድ ሴቶች በተለይ ሴቶች ኦፌንሲቭ ነው ሊሉ ይችላሉ ማለት ማን ነው የወሰነው አንዳንዴ አየ ጊልት ወይም ደግሞ ይሄ የተፈተኝነት የሚመጣውም ከዚህ ነው ማለት የእድሜ አቻህን ወይ የበላይን ወይ የበታችን ጋር ነው አብረ መሆን ያለብህ የሚለውን ነገር ማን ነው የወሰነው ይሄ ውሳኔስ የግለሰብ አይደለም ወይ አንዳንዴ በሚዲያ ላይ እናንተም ዘግባችሁት ሊሆን ይችላል አይደለ የሰባ ዓመት ሴት የሀያ ዓመት ልጅ ምናምን ትዳር መስርተው በፍቅር ምናምን እየኖሩ ነው የሚል ነገር እንሰማለን እና ስለዚህ ይሄንንም ነገር እንደ ትልቅ ጥፋት በእድሜ ከሚበልጠው ሰው ጋር በመሆኑ አሁን በወሲብ መገናኘቱ ነው እንጂ የፍቅር ህይወት እኮ መስርቶ በአምስት ዓመት ከአስር ዓመት ከምትበልጠው ሴት ጋር ሊኖር ይችላል ከአንድ ሳምንት በፊት አንድ ሰርግ የመታደም እድሉ ገጥሞኝ ነበር እና ወደ 10 አመት ከደማ ተበልጣለችና ደስ ይላል ያላቸው ፍቅር ምናምን ነገር ሲያወሩ ሲገልጹ ሶ አብሮ በደስታ በፍቅር መኖር ይቻላል እንደዛም አይነት የእድሜ ልዩነት ሆኖ ወንዶች በ10 አመት ሲበልጡ ትራይሽ አጠቁ ስለዚህ በ10 አመት ሲበልጡ ወንዱ ጋር መሸማቀቅ ነገር ሊኖር ይችላል ለምን እንደ ባህል ያንን የሚወደድ ነገር አድርገናል ስለዚህ ያንን ነገር ራሱ መልሶ መመርመር ያስፈልጋል ስተት ነው ስተት አይደለም የሚለው ራሱ አነጋጋሪ ነው ይያልከኝ ነው አዎ ስተት ነው ወይ አዎ አየ መጀመሪያ ፋቲንግነት ምን ይሰማው ነው አይደል አጥፍቷል ወይ ጥፋት የሚሆነው ምንድነው ጥፋትን ጥፋት ነው ለማለት የጎዳ ያለው አካል አለ በሱ ድርጊት የተጎዳ ያለው አካል አለ ወይ የሱ ዌልቢንግ ወይ ጤንነት ስራ አጠቃላይ ሁኔታ እየተጎዳ ነው ወይ እነዚህ ነገሮች ማየት ያስፈልጋል እሱ ኦፍ ኮርስ እየተጎዳ ነው ግን ባንድ በኩል እየተጎዳ ያለው ይሄ ነገር ጥፋት ነው ብሎ ደምድሞ ራሱን ከልክ በላይ እየወቀሰ እየከሰሰና እየፈረጀ ስለሆነ ይመስለኛል ስለዚህ ያን ራሱ ትንታኔ መልሶ መፈተሽ ያስፈልግ ይችላል እስቲ እንግዲህ የአድማጫችን ስልክም ስላለ ተጨማሪውን ነገር ደግሞ ደውለህ እንድታወራው እናደርጋለን ሳይኮሎጂስት ነጋሽ አበበ ከተረሳ ዲስከስ ላደረከው ቆይታ ከልብ አመሰግናለሁ ነው እንግዲህ ሚስተር ካላችሁ ተንፈስ በሉት ማንነታችሁ ሳይታወቅ ነው እኛ ሚስተር እንጠብቃለን ለሚስተር የሚሆን ደግሞ እንደ ችግሩ ሁኔታ የሚመለከታቸው አካላት ማውራት ካለባቸው አሁን ቀደም ሲል ያደመጥነው በ28 ዓመቱ ከ50 በላይ ሴቶች ጋር ተኝቷል መካኒክ ነው ሰርች ሰውጣ አንዳንዴ ያው ሱሶች ምኖችም አሉና ስሜቱ ከነዳኝ ከሴተኛ ደረሽ ጋር መሄዳለሁ ነው የሚለው መኪና ሊያሰሩ ከሚመጡ እናቶች ጋር ይቀብጣል እንግዲህ የጻጻት ሊገለይ ነው አሁን ወደ ተዳሩ ወደ ለማጣሰብኩ ይሄንን ሚስተር ግን ለክብና ሰዎች እንኳን ማውራት ፈራው ባካል ስለዚህ ለእናንተ ተነፈስኩት ነው የሚለው እና ቀደም ደግሞ ያ ሳይኮሎጂስቱ አባባ ላይ ገባይ ነገር ለምሳሌ አንዲት ወጣት ኮረዳ ሽማግሌ ብትወድም ከሽማግሌ ጋር ብትሆን ስሙ ራሱ የጎልዲገር በቃ ይሄ ፍቅር የሚለው ነገር ይጣፋና ጥቅም ፈላጊ ብቻ ይሆናልና ፍቅር ግን ሊኖር ይችላል የሚል ነገር ነው ሳጭ ተናገሩ ያው ማህበረሰቡ የተቀበለው ነገር ነው ከማህበረሰቡ ከሚያምንበትና ማህበረሰቡ ከተቀበለው ነገር ውጪ ወጣ ስትል አብሮም ከከተለው የሚመጡ ስሞች አሉ ፍቅር እድሜን የሚገድበው አይመስለኝም
እንግዲህ አጨቃጫቂ ነው አጨቃጫቂ ነው እናንተስ ምን ትላላችሁ ለማንኛውም ሚስጥሮቻችሁን ሹክ በሉ ተንፍሱት ተገላገሉ ፕሮግራም ታዲያስ አዲስ ነው ሲያምረኛ ተገባችን ነው ለስም ነው የተለያዩ ጥያቄዎች በሽ ዛሬ ማንኛውም ነገር እንጠይቃለን